ሰላም ጤና ይስጥልኝ እንዴት ናችሁ በየትኛውም ቦታ ያላችሁ እዴት ይጃብሻ ቻናል ቤተሰቦች ዛሬ በሌላ ቪዲዮ የፓስታ ፎርኖ አሰራር ይዤላችሁ መጥቻለሁኝ መልካም ቆይታ እንዲሆንላችሁ እየተመኘው ወደ ቪዲዮ ገባለሁ እዚህ ጋር ያዘጋጀሁትኝ ካሮት ነጭ ሽንኩርት የፓፕሪካ ቃሪያ እንዲሁም የባህር ሽንኩርት አንድ ላይ ይሄንን እፈጨዋለሁ እንዲሁም ፈጭቼ አዘጋጅቻለሁ ስጋ ፓስታ ፍሬሽ ቲማቲም እንዲሁም ሽንኩርትና ሞዛሬላ ቺዝ በመጀመሪያ ለፓስታው የሚሆን ውሃ ጥጃለሁ ጨው በመጠኑ ጨምሬያለሁ እንዲሁም ፓስታውን በመጨመር አበስለዋለሁ ማለት ነው ከጎኑ ደግሞ የማይስፈልገኝን ስጎ እሰራለሁ ዘይት በመጠኑ ጨምሬ መጥበሻ ጥጃለሁ እንዲሁም ያዘጋጀሁትን ሽንኩርት በመጨመር አበስለዋለሁ በመቀጠል ፈጭቼ ያዘጋጀሁትን ስጋ ጨምሬ ቶሎ ቶሎ ያማሰልኩ እንዳያያዝ አብስለዋለሁ ከጎን ፓስታውን እያየውኝ እየነካካው እንዳያያዝ ስጎውን እሰራለሁ ማለት ነው። ፓስታው በቅቶታል። አሁን ፓስታውን አወጣዋለሁ። በመቀጠል ቲማቲም ያዘጋጀሁትን ጨምሬ አሁንም አብስለዋለሁ። በመቀጠል በርበሬ ጨምራለሁ አንድ ማንኪያ በርበሬ ጨምራለሁ እንዲሁም ቆንዶ በርበሬ ፓስታችንን ያው በደንብ ማፍሰል የለብንም ለጥርስ ያዝ ሲያደርግ ነው በጣም ማፍሰል የለበትም እናወጣው በመቀጠል የቲማቲም ድል ወይንም ሳልሳ አንድ ማንኪያ ጨምራለሁ። ከዛን ቅድም ፈጭቼ ያዘጋጀሁትን አትክልቶች እጨምራለሁ። ሌላ አይነት የምትፈልጉት አታክልት መጨመር የምትፈልጉ ከሆነ መጨመር ይቻላል። መቀነስም ካስፈለገ መቀነስ ይቻላል። የምንፈልገውን ማድረግ እንችላለን። በመቀጠል ጨው በመጠኑ ጨምራለሁ። አሁን ስጋው ደርሶልኛል በስሏል። ከዚህ በኋላ እሳቱን አጠፋዋለሁ። ሶስት እንቁላል እዚህ ጋር አዘጋጅቻለሁ። ሶስት እንቁላል በመስበር መትቼ አዘጋጃለሁ ማለት ነው። እኔ ለአንድ ፓስታ ወይም ለግማሽ ኪሎ ፓስታ ነው ሶስት እንቁላል የተጠቀምኩት። ከዛ በታች የምትጠቀሙ ከሆነ ፓስታውን እንቁላሉን መቀነስ ይቻላል። ያዘጋጀሁትን ስጎ በመጨመር አዋህደዋለሁ። በጣም ቀላል ስራ ነው። ኖርማን
ቤታችን እንደምናዘጋጀው ፓስታ ነው። እንዲሁም ያዘጋጀሁትን እንቁላል ጨምራለሁ። እንዲሁም ሞዘሬላ ቺዝ ትንሽ ጨምርበታለሁ። እንቁላሉና ሞዘሬላው ቺዝ ውስጡ የምናቀላቅለው ጨምረን እንዳይፈረካከስብን እንዲያያዝ ፓስታው እንዲያያዝልን ነው። ለዛ ነው የሚጠቅመን። እንዲሁም ጣዕሙን ቆንጆ ያደርግልናል። በቃ ከዚህ በኋላ ኦቭን ውስጥ የምንከትበት ሳህን አዘጋጅተን ሳህኑ ላይ በማድረግ ያዘጋጀነውን ሞዘሬላ ቺዝ ከላይ እንነሰንስበታለን። በጣም ቀላል ነው። ማናችንም መስራት እንችላለን። ይሄንን ማንኛውም ሰው የሚሰራው ነው። ሌላ አይነትም ቺዝ መጠቀም ከፈለጋችሁ ሌላ አይነት ቺዝ መጠቀም ትችላላችሁ። እኔ ሞዘሬላ ቺዝ ስለምወድ ነው። በመቀጠል ከላይ እንዲህ ከሸፈንም በኋላ ለ20 ደቂቃ ኦቭን ውስጥ ከትቼ አብስዬ ደግሞ አወጣዋለሁ። ይኸው እንደምታዩት ኦቭን ውስጥ ከትቼ አብስዬ ጨርሻለሁኝ። ከዚህ በኋላ መመገብ እንችላለን። የዛሬ ቪዲዮ እንግዲህ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ከወደዳችሁት ላይክ አድርጉ። ሰብስክራይብ ያላደረጋችሁም ሰብስክራይብ በማድረግ የደውል ምልክቷን መጫን አትርሱ። እንዲሁም ያላችሁን አስተያየት ኮመንት ላይ ያስቀምጡልኝ። ሰላም ሁኑልኝ። በቀጣይ ቪዲዮ በሰላም በቸር ያገናኘን። ባይ ባይ።